ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ሳፊ ነው። ያው ብዙ ጊዜ ሚድል ኢስት ነው የሚገኘው። እንዴት አድርገን እንዴት እንደምንሰራው አሳያችኋለሁ። በምን እንደምንበላውም አብረን እናያለን ማለት ነው። ምርጥ አድርጌ እሰራዋለሁ። ምን ምን እንደሚያስፈልገኝ እዚህ ጋር የተደረደሩ ነገሮች አሉ፣ እገልጻለሁ። እሺ፣ ይኸውላችሁ ሳፊ እዚህ ጋር አለ። ሳፊ ፊሽ ነው ያለኝ። እሱ ያው ገልፍ ነው ብዙ ጊዜ የሚገኘው። መጀመሪያ ታጥቡታላችሁ፣ በደንብ ታጽዱታላችሁ። ከዛ በተለያየ ቅመም ማሪኔት እናደርጋለን ማለት ነው። ቀጣዩን አብረን እናያለን። እሺ፣ እዚህ ጋር ያሉኝን ነገሮች እገልጻለሁ። እዚህ ጋር ሎሚ ያለኝ፣ አንድ ሙሉ ሎሚ ያለኝ። እዚህ ጋር ሁለት የሻይ ማንኪያ እርድ አለኝ። እዚህ ጋር አንድ የሾርባ ማንኪያ መሳላ ወይም ቅመም አለኝ ማለት ነው፣ የአሳ መጥበሻ። እዚህ ጋር ጨው አለኝ፣ ሁለት የሻይ ማንኪያ። እዚህ ጋር አንድ ጥቁር ቅመም የሻይ ማንኪያ ነው ያለኝ። እዚህ ጋር ሁለት የቴብል ስፑን ወይም ደግሞ የሾርባ ማንኪያ አለኝ ነጭ ሽንኩርት። እዚህ ጋር አንድ ሙሉ ኩባያ ዘይት ነው የተጠቀምኩትኝ። እነዚህን እንደባልቅና ምን እናደርጋለን? ከዛ አሳውን እንደባልቅና እንቀባለን ማለት ነው። እሺ፣ ትልቅ ሳህን ታዘጋጃላችሁ። ዘይት አንድ ኩባያ ብያቸዋለሁ፣ እዛ ውስጥ ጨምራላችሁ። ጨምር ያለው ቅርታ። ከዛ ቅመሙን እንጨምራለን፣ እርዱን እንጨምራለን፣ ነጭ ሽንኩርት እንጨምራለን። እንደነገርኳችሁ ሁለት የሾርባ ማንኪያን የተጠቀምኩት። እዚህ ጋር ጥቁር ቅመም፣ ጨው እንጨምራለን። ከዛ የሎሚ ውሃ ሙሉ አንድ ሎሚ የተጠቀምኩት። ከዛ ኔ ድብልቅልቅ እናደርጋለን። ቀጣዩን አብረን እናያለን። ሚክስ አድርገዋለሁ። እሺ፣ አሳችሁን በደንብ ማጠብ እንዳትረሱ። ከዛ የምናደርጋለን ይሄው ይህንን ላዩ ላይ እናፈሳለን። ከዛ የምናደርጋለን በደንብ እናዳርሰዋለን። ካደረስነው በኋላ ዋን አወር ኦር ቱ አወር ከፈለጋችሁም እናንተ ማሳደር ትችላላችሁ። ይህንን በደንብ አድርገን እንዲናደርግና ፍሪጅ አንድ ሰዓት ለአንድ ሰዓት አስቀምጠዋለሁ። ከዛ በኋላ ቀጣዩን አብረን እናያለን። እንዲያርገን እናዳርሰዋለን። ውስጡንም በደንብ አድርጋችሁ እንትን በቱ አዳርሱት። ቀጣዩን አብረን እናያለን። እሺ ይኸውላችሁ መጥበሻ ጥጃለሁ። ከዛ 2 ሴንቲሜትር የሚያህል ዘይት አድርጌያለሁ። ዘይቱ በደንብ ሲግል አሳ ይነጠብሳል ማለት ነው። ሳይግል አሳችሁ እንዳትጠብሱ። ዘይቱ ሲግል ከጠበሳችሁት ምርጥና አሪፍ ይመጣልናል። ቀጣውን አብረን እናያለን። እሺ ይኸውላችሁ ግሏል። ከዛ ምን እንጨምራለን መሰላችሁ? አሳችንን እንጨምራለን። ከላይ 3 ከስር 3 ታደርጋላችሁ። በ6 ደቂቃ ውስጥ ገልብጣችሁ ጨርሳላችሁ ማለት ነው። ከላይ 3 ከታች 3 ነው የሚፈጅበት። በጣም እንዳታበሱት ይፈርሳል። ይህንን ከላይ 3 ከታች 3 ታደርግና ከዛ ያበቃል ማለት ነው። በ6 ደቂቃ ውስጥ እንጠብሳለን። ቀጣዩን ጠብሰን ሁሉንም አዘጋጅተን እንገናኛለን። እሺ ይኸውላችሁ የተጠበሰ እዚህ ደርሷል። ከዛ የምናደርጋለን እንደዚህ አድርገን እናወጣዋለን ማለት ነው። ከዛን ሁሉንም አወጣና እንዳይሰባበርባችሁ ቀስ እያላችሁ ስለማይችል ሁሉንም እናወጣና ሌላውን ጠብሼ በጠረጴዛ ዙሪያ እንገናኛለን። ጨርሻለሁ። ዘይቱን አደፉትም ታስቀምጣላችሁ። ለሩዙ ማባያ ይሆነናል ማለት ነው። እሺ ምን እናደርጋለን? ዘይት ጥደናል፣ ይኸው በመጥበሻ። ከዛ ምን እናደርጋለን? ሽንኩርታችንን እንጠብሳለን። ሽንኩርታችን ብራውን እስከሚሆን እንጠብሰውና ከዛ ቀጣዩን ደግሞ አብረን እናያለን። እሺ ይኸው ሽንኩርታችን ልክ እንደዚህ ብራውን መሆን አለበት። ከዛ ምን እንጨምራለን? እንደዚህ አድርገን ዘቢባችንን እንጠብሰዋለን። ዘቢቡን እንዲያርገን አብረን ከሽንኩርቱ ጋር ዘቢባችንን እንደዚህ አድርገን እንጠብሳለን። ከዛ ምን እንጨምራለን? ካሽዋ እንጨምራለን። እሱንም አብረን እንጠብሳለን። ከዛ ከሁለት ደቂቃ በኋላ በጠረጴዛ ዙሪያ እንገናኛለን። እሺ ሩዙ ይኸው ተዘጋጅቶ እዚህ ጋር ሆኗል። ከዛ ምን እናደርጋለን መሰላችሁ? ዘይታችንን ለከለር ብቻ እንደዚህ እንደዚህ እናደርግበታለን። እንዴ እናደርግበታለን። ዋ በቃ እንደዚህ እናደርጋለን። ከዛ ምን እናደርጋለን? ይሄ ቅድም የጠበስነውን ደግሞ እሱን እንዴ እናደርጋለን እላው ላይ። እሺ ይኸው እንደዚህ እንጨምራለን። እንደዚህ እናደርጋለን እላው ላይ እንደዚህ እናደርግበታለን። እንደዚህ ታደርጋላችሁ።
አያችሁት እንዴት እንደሚያምር? ከዛ ምን እናደርጋለን? አሳችንን እላዩ ላይ እንዲህ እንጨምራለን። ከዛ አሳችንን እንጨምራለን እንደዚህ እላዩ ላይ እናረግበታለን ማለት ነው። ሁሉንም ከቻላችሁ ታረጋላችሁ እንደዚህ በቃ። ከዛ አሁን በቃ እንመገባለን ማለት ነው። ከፈለጋችሁ እናንተ ሰላጣ ሰርታችሁ መመገብ ትችላላችሁ። ይሄንንም ከላይ እንደዚህ ማድረግ ትችላላችሁ። ቅመሙ በቃ በሌላ እሺ፣ የዛሬ ቪዲዮ ይሄን ይመስል ነበር። ይሁላችሁ ሳፊው በደንብ ተጠብሶ ምርጥ አድርጌ እዚህ ጋር ደርሻለሁ። እናንተም እንደዚህ አድርጋችሁ ስሩ። በጣም ቀላልና ምርጥ ስራ ነው። ትወዱታላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ቻው።